ተዘጋጅቷል በቅድሚያም አርስተ ዜና የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው አጠቃላይ ምርጫ ድምፅ አሰጣት ቀን መንግስት ሙሉ ድጋፍ እንዲሰጠው ይፋዊ የትብብር ጥያቄ ለጠቅላይ ሚኒስትር አብይ አህመድ አቀረበ የምስራቅ አፍሪቃ ተጠንቀቅ ኃይል በእንግሊዝኛ ምጻሩ ኢኤስኤፍ የፊታችን ሰኞ የሚደረገውን የኢትዮጵያ ምርጫ የሚከታተሉ 28 ታዛቢዎቹን ዛሬ በይፋ ወደ ስራ አሰማራ የምርጫ ታዛቢ ልዑካን ቡድኑ የተውጣጡት ከተጠባባቂ ኃይሉ ስምንት አባል አገራት መካከል መሆኑም ተገልጧል የአውሮፓ ህብረት ምክር ቤት ትናንት ባወጣው መግለጫ የምርጫ ታዛቢዎቹን ወደ ኢትዮጵያ ለመላክ አለመቻሉ እንደሚጸጽተው ገለጠ ያስቀመጣቸው ቅድመ ሁኔታዎች በኢትዮጵያ ተቀባይነት ባለማግኘታቸው ታዛቢዎችን መላክ እንዳልቻለ የገለጠው የአውሮፓ ህብረት ለኢትዮጵያ ስድስተኛው ሀገር አቀፍ ምርጫ ቅደም ሲል ከ20 ሚሊዮን ዩሮ በላይ መደገፉ ይታወሳል በኢራን ፕሬዝዳንታዊ ምርጫ እጅግ ወጋ ጥባቂ የሆኑት የሃይማኖት አባት አሸነፉ የ60 ዓመቱ ወጋ ጥባቂ የሃይማኖት አባት ኢብራሂም ራይሲ በምርጫው ያሸነፉት ለዘብተኛው ተፎካካሪ ፕሬዝዳንት ሐሳን ሮሃኒን በማሸነፍ ነው ዜናው በዝርዝር የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው አጠቃላይ ምርጫ ድምጻ አሰጣት ቀን መንግስት ሙሉ ድጋፍ እንዲሰጠው ይፋዊ የትብብር ጥያቄ ለጠቅላይ ሚኒስትር አብይ አህመድ አቀረበ በምርጫ ቦርዱ ሰብሳቢ ብርቱ ደቅሳ ተፈርሞበት የቦርዱ ማህተም ባረፈበት ደብዳቤ ምርጫ ቦርድ የትራንስፖርትና የሎጂስቲክ ችግሮች ገጥመውት እንደነበር ቀደም ሲል ማሳወቁን በድጋሚ አስታውሷል ብሔራዊ ምርጫ ቦርድ ዛሬ በመገናኛው ታሩ ላይ ይፋ ባደረገው ደብዳቤው በጥቂት ቀናት ውስጥ የሚከ የተከናወነው የድምፅ አሰጣጥ ሂደት ከፍተኛ የመጓጓዣና የሎጂስቲክ አቅምን የሚጠይቅ መሆኑን በማስገንዘብ ሂደቱ ለአንድ ቀን ብቻ ተከውኖ ማለቅ ያለበት ተግባር መሆኑን አጽኖት ሰጥቷል በተለያዩ ጥቂት ቦታዎች ላይ ሳንካዎች ቢገጥሙ በፍጥነት ምላሽ ለመስጠት ይቻል ዘንድ መንግስቶ የሚያዝበት በማንኛውም ተቋም ስር የሚገኝ የትራንስፖርትና የሎጂስቲክ አቅም በመንግስት በኩል ድጋፍ ይደረግልን ሲል ጠይቋል ቦርዱ የምርጫውን ሰላማዊነት ለማረጋገጥ የሚያስፈልግ ያለው ተጠባባቂ የህግ አስፈጻሚ ኃይል ለዚህ ሀገራዊ ሰላማዊና ህጋዊ ኦፕሬሽን ቅድሚያ በመስጠት ፍጥነትን የተላበሰ ምላሽ ለቦርዱ ጥያቄዎች እንዲሰጡ አስፈላጊውን መመሪያ እንዲያስተላልፉ በምርጫ ህጉ አንቀጽ 161 መሰረት ጠቅላይ ሚኒስትር አብይን ጠይቋል የምርጫውን መቃረብ ተከትሎ በተለያዩ የአገሪቱ አካባቢዎች ጠንከር ያለ ጥበቃና ፍተሻ እየተደረገ መሆኑን ያገኘ ነው መረጃ ይጠቁማል የምስራቅ አፍሪቃ ተጠንቀቅ ኃይል በእንግሊዝኛ መጻሩ ኢኤስኤፍ የፊታችን ሰኞ ሰኔ 14 ቀን 2013 ዓ ም የሚደረገውን የኢትዮጵያ ምርጫ የሚከታትሉ 28 አዛቢዎቹን ዛሬ በይፋ ወደ ሥራ አሰማራ ኃይሉ ኢትዮጵያን ጨምሮ አስር አባላት ሀገራት አሉት ነገር ግን የሰኞውን ምርጫ የሚከታተሉት ታዛቢዎች የተውጣጡት ከስምንት ሀገራት ነው የታዛቢው ቡድን የበላይ ኃላፊዎች ዛሬ ስቱዲዮ ከመግባታችን ጥቂት ቀደም ብሎ አዲስ አበባ ውስጥ በሰጡት መግለጫ እንዳሉት ኢትዮጵያ አስተናጋጅ በመሆኗ የታዛቢውን ቡድን አትቀላቅልም ሌላኛው አባል ሀገር ሱዳን ታዛቢ አባል አላከችም ኃላፊዎቹ በዚህ ጉዳይ ላይ ዝርዝር ማብራሪያ መስጠት የእኛ ኃላፊነት አይደለም ብሏል ይሁንና የሚሽኑ ምክትል ኃላፊ ሊና ሆሬስ እንዳሉት የኢትዮጵያን ምርጫ መታዘብ ለአስሩም አባል አገራት ጠቃሚ ነው በምስራቅ አፍሪቃ ተጠንቀቅ ኃይል ርእይ መሰረት ተልኳችንን መጀመራችንን ሳሳውቃችሁ ደስታ ይሰማኛል ዋነኛ ኃላፊነታችን ኢትዮጵያ የእኛ አንዷ አባል አገር ናት ቀጣናችንም የመረጋጋት ምንጭ ናት ሰላማዊትና የበለጸገች ኢትዮጵያ ማለት ደግሞ በሁሉም ኢኤስኤፍ የምስራቅ አፍሪቃ አባል ሀገራት ቀጣና ሰላምና ብልጽግና ማለት ነው ሁሉም ከዚህ ያተርፋሉ የምስራቅ አፍሪቃ ተጠንቀቅ ኃይል የምርጫ ታዛቢ ሉካን ቡድን የተውጣጡት ከተጠባባቂ ኃይሉ ስምንት አባላት ሀገራት ማለትም ከቡሩንዲ ጅቡቲ ኬንያ ሱማሊያ ሴሸልስ ኡጋንዳ ሩዋንዳ ና ኮሞሮስ ነው የምርጫ ታዛቢው የሉካን ቡድን በጅቡቲው አምባሳደር አብዲላይ ኦውሌድ አሊ ና በምክትላቸው የሴሸልስ ዜጋ በሆኑት ወይዘሮ ሊና ኦራ የሚመራ መሆኑም ልኡኩ ትናንት ባሰራጨው መግለጫው ገልጧል ዛሬ በሰጠው ጋዜጣዊ መግለጫውም ቀጣዩን አክሏል በምስራቅ አፍሪቃ ተጠንቀቅ ኃይል ርእይ መሰረት ተልኳችንን መጀመራችንን ሳሳውቃችሁ ደስታ ይሰማኛል ዋነኛ ኃላፊነታችንም የምርጫ ሂደቱን መታዘብና መረጃ ማጠናቀር ነው ማናቸውንም ተግዳሮቶች ከታዘብን ለአስተናጋጇ ሀገር ጠቃሚ ምክር ሀሳብም እናቀርባለን የታዛቢ ቡድኑ ልዑካን ከሀገሪቱ የፖለቲካ አመራር ከብሔራዊ ምርጫ ቦርድ አባላት ከመገናኛ አውታሮች ከሲቪል ማህበረሰብ ተወካዮች እንዲሁም ስድስተኛውን አጠቃላይ የኢትዮጵያ ምርጫ ለመታዘብ ፍቃድ ካገኙ አለም አቀፉ ማህበረሰብ አባላት ጋር እንደሚገናኝም አስታውቋል የፖለቲካ መሪዎችና እጩዎች በምርጫ ወቅት በመከባበርና በመቻቻል የሰብአዊ መብቶችን ባከበር መልኩ እንዲንቀሳቀሱም ከወዲሁ አሳስቧል ምራጮች በንቃት በመሳተፍ የዜግነት ግዴታቸውን እንዲወጡና ህገ መንግስት ደስታ የተግባራቸውን እንዲተገብሩም ጥሪ አስተላልፏል ከምርጫው መታዘብ ጋር በተያያዘ ሌላ ዜና የአውሮፓ ህብረት ምክር ቤት ትናንት ባወጣው መግለጫ የምርጫ ታዛቢዎቹን ወደ ኢትዮጵያ ለመላክ አለመቻሉ እንደሚጸጽተው ገልጧል በቀጣዩ ሀገር አቀፍ ምርጫ አብዛኛው ኢትዮጵያዊ መራጭ ድምፅ እንደሚሰጥ ሌሎች በርካታ መራጮች ደግሞ በጸጥታና ሎጂስቲክ ጉዳይ ዘግየት ብለው የሚመርጡ መሆናቸውን ጠቃሚ እርምጃ ሲል መዘገቡን መመዝገቡን ገልጧል የአውሮፓ ህብረት ሁሉም ኢትዮጵያውያን ዜጎች በአገሪቱ የትኛውን ቦታ የመምረጥ መሰረታዊ መብት እንዳላቸው ያስታል አስታውሳለም ብሏል በኢትዮጵያ የፖለቲካ ሽግግር የምርጫ ጠቃሚነት እንደሚገነዘብ የጠቀሰው የአውሮፓ ህብረት ለኢትዮጵያ ብሔራዊ ምርጫ ቦርድ የማስመረጥ የስራ ሂደት ድጋፍ መስጠቱንም አስታውሷል የአውሮፓ ህብረት ለኢትዮጵያ ስድስተኛው ሀገር አቀፍ ምርጫ ቀደም ሲል ከ20 ሚሊዮን ዩሮ በላይ መደገፉ ይታወሳል ወደ ኢትዮጵያ ሊልካቸው የነበሩ የምርጫ ታዛቢዎቹንም ያስቀምጣቸው ቅድመ ሁኔታዎች በኢትዮጵያ መንግስት ተቀባይነት ባለማግኘታቸው ማስቀረቱ ይታወሳል ህብረቱ ከ ከአንድ ወር ቀደም ብሎ ምርጫውን ላለመታዘብ ያስቀመጣቸው ቅድመ ሁኔታዎች የኢትዮጵያ ውጭ ጉዳይ መስሪያ ቤት የኢትዮጵያ ለዋሏዊነት የሚጻረሩ ነጻነቷን የሚዳፈሩና ደህንነቷንም አደጋ ላይ የሚጥሉ ናቸው ብሎ ነበር ህብረቱ ከኢትዮጵያ የኮሚኒኬሽን ቴክኖሎጂ ውጭ የራሱን የመገናኛ መሳሪያዎች ለማስገባትና ከምርጫ ኮሚሽን በፊት የቀድሞ ስለ ምርጫው መግለጫ ለመስጠት እንደ ቅድመ ሁኔታ ማስቀመጡ በኢትዮጵያ መንግስት ውድቅ መደረጉም ይታወሳል የምትከታተሉ ከቦን ከተማ የራይኖዝ አቅራቢያ የሚያሰራጨውን የዶችቬሌ ዲw አለም ዜና ነው የተባበሩት መንግስታት የዓለም ጤና ድርጅት ችኦ በምዕራብ አፍሪቃ ጊኒ ተቀስቅሶ የነበረው የኢቦላ ተዋስ ወረርሺ ማብቃቱን ይፋ አደረገ በአካባቢው ባለፈው ጥር ወር የኢቦላ ተዋሲ ዳግም ተቀስቅሶ ነበር ያኔም አስራ 16 ሰዎች በተዋሲው መጠቃታቸውና ቢያንስ ሁለት ሰዎች መሞታቸው ታውቆ ነበር ምዕራብ አፍሪቃ ውስጥ እንደ ጎርጎሪስ አጣጠር በ2013 እና በ2016 መካከል 11 ሰዎች በኢቦላ ተዋሲ ህይወታቸውን አቷል። የጀርመን መራይተ መንግስት አንጌላ ሜርክል ከ80 አመት በፊት ናሲ ጀርመን የያንኛው ሶቪየት ህብረት ላይ ያደረሰውን ጥፋት ዛሬ ባስተላለፉት የቪዲዮ መልእክታቸው የእፍረት ሰበብ አሉት። በተለይ በሩሲያ ዩክሬንና ቤላሩስ እንዲሁም የያኔው የሶቪየት ህብረት አባል በሆኑት የባልካን ሀገራት ከ ሚሊዮን በላይ ሰዎች በወቅቱ ህይወታቸው ማጣታቸውን መራይት መንግስት አንጌላ ሜርክል ተናግሯል ያኔውን ድርጊት ማንም ሊረሰው አይገባም ሲሉም አስምሮበታል በሚሊዮን የሚቆጠሩ ሰለባዎችና ቤተሰቦቻቸው እዳ አለብንም ብሏል በሳምንታዊ የተንቀሳቃሽ ምስል የፖድካስት መልእክታቸው በናትሲ ጀርመን በግፍ የተጨፈጨፉ በሚሊዮኖች የሚቆጠሩ ሰዎችን በተመለከተ የፊታቸ ማክሰኞ መታሰቢያ ስነ ስርዓት ይኖራል በኢራን ፕሬዝዳንታዊ ምርጫ እጅግ ወጋ ጥባቂ የሆኑት የሃይማኖት አባት አሸነፉም የ ዓመቱ ወጋ ጥባቂ የሃይማኖት አባት ኢብራሂም ራይሲ በምርጫው ያሸነፉት ለዘብተኛው ተፎካካሪ ፕሬዝዳንት ሐሰን ሮሃኒን ነው የኢራን የፍትህ ስርዓት ኃላፊ የሆኑት ኢብራሂም ራይሲ ፕሬዝዳንታዊ ምርጫ ፉክክሩን ማሸነፋቸውን የኢራን የውጭ ጉዳይ መስሪያ ቤት ዛሬ አስታውቋል ዝግጠኛ ዝቅተኛ ቁጥር ያላቸው መራጮች የተሳተፉበትና አንዳንድ ተፎካካሪዎች ከምርጫው ራሳቸውን ያገለሉበት የድምፅ አሰጣጥ የተከናወነው ትናንት ነበር የኢራን የምርጫ ባለስልጣናት እንዳስታወቁት ከሆነ ትናንት በተደረገው ዘጠና ከመቶ የድምፅ ቆጠራ መሰረት ኢብራሂም ራይሲ 62 ከመቶ የምራጮች ድምጽ? አግኝተዋል ኢብራሂም ራይሲ ለሁለት ተከታታይ አራት ዓመታት የስልጣን ዘመን የቆዩት ሀሰን ሮሃኒን ናሐሴ ላይ ይተካሉ ተብሎ ይጠበቃል በመጨረሻ ሜስፖርት ዜና በአውሮፓ ሻምፒዮንስ የእግር ኳስ ግጥሚያ ያለምንም ነጥብ አንድ የግብዳ ኖሩበት በምድቡ የመጨረሻ ደረጃ ላይ የሚገኘው የጀርመን እግር ኳስ ብሔራዊ ቡድን ሁለተኛ ጫውታውን የስርጭታችን በጀመረበት ሰዓት ላይ ጀምሯል በምድቡ ሶስት ሶስት የተጣሩ ግቦች ይዞ ሁለተኛ ደረጃ ላይ ከሚገኘው የፖርቱጋል ቡድን ጋር ነው እየተጋጠመ የሚገኘው አሁን አስራ ሁለት ደቂቃ ላይ ይገኛል ምንም ግብ የለም እንግዲህ ጀርመኖች ወደ ግብ አካባቢ ተጠግቶ ፖርቹጋሎችን እያጠቁ ነው ማለት ነው በቀጥታ እንደምከታትለው ከዛ በተጨማሪ ምድቡን በአራት ነጥብና አንድ የግብ ክፍያ የሚመራው የፈረንሳይ ቡድን ከሃንጋሪ ጋር ባደረገው ግጥሚያ አንድ እኩል ተለያይቷል ሃንጋሪ አንድ ነጥብና ሶስት የግብ አሉበት ዛሬ ከሶስት ሰዓታት በኋላ ደግሞ በሌላ ምድብ የሚገኙት ስፔንና ፖላንድም ሁለተኛ ግጥሚያቸውን ያደርጋሉ ስፔን በአንድ ነጥብ ፖላንድ ያለምንም ነጥብ በአንድ የግብዳ ዳ ሶስተኛና አራተኛ ደረጃ ላይ ይገኛሉ ከምድባቸው ስዊድን በአራት ነጥብና አንድ የግብ ክፍያ ሲመራ ስሎቫኪያ በሶስት ነጥብ ይከትላል ይህ ዶችቬሌ ሬዲዮ ነው አድማጮች ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው አጠቃላይ ምርጫ ድምፅ አሰጣት ቀን መንግስት ሙሉ ድጋፍ እንዲሰጠው ይፋዊ የትብብር ጥያቄ ለጠቅላይ ሚኒስትር አብይ አህመድ አቀረበ የምስራቅ አፍሪቃ ተጠንቀቅ ኃይል በእንግሊዝኛ ምጻሩ ኢኤስኤፍ የፊታችን ሰኞ ሰኔ 14 ቀን 2013 ዓ ም የሚደረገውን የኢትዮጵያ ምርጫ የሚከታተሉ 28 ታዛቢዎቹን ዛሬ በይፋ ወደ ስራ አሰማራ